ላደርግ ዛሬ? ሁሉ ጊዜ ግን በርቀዳጅ የሆነ ሰው በህይወት ካለ ዛሬ ቀኔ ነው ምትል ምን ይታወቃል? በኔ በኩል በር ቢከፈትልህ one touch your life him system yemiqayir kahona nuruhun yemiqayir kahona sawoch buzu liluk ichilallo yerasacho chiker no sawoch adellum yante gudday ye egziaber gudday no sile baharik sile mannetik indalle yefellegem su aidellem sile wedekkew sile tenessaho su aidellem gemo ahun one touch ነገሮችን ያዞራል ብለ መታመን ከሆነ ስለዚህ መጀመሪያ በእናንተ በኩል ስለሚል እንነሳና አሁን መጸለይን ጀምር። ሳብር ካላማይዞ የተሰለበ የሚያስፈራ ያንተ ሰራዊ ጠላቱን ሁሉ ያሸነፈ ባንተ መሪነት ቀንና ለሌ ባህር ተሻግሮ በምድረ በዳ ኢንቱን ረጋግጦ ጥቂቱ ህዝብ ካንተ ጋር በስቶ ክርስቱን ጨበጠ ከብዙ በልጦ ህዝብን አበዛ ህዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ ህዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛው መጥቶ ረገጣት እንዳትበቅል መስላው ፈዛዛ ግን አልተሳካም አምልጣ ወጣች ሄደች አደገች ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነች ህዝብን አበዛ ህዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ ኦ ሃሌሉያ ሃሌ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ደሆችን ዘይት የሚገባ በአደባባዩ መቤቱ ተቅሎ የሚያለመልም እንደ ዘንባባ ህዝብን አበዛ ህዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ ህዝብን አበዛ ህዝብን አበዛ ያገሪቱንም ወሰን አሰፋ ኦ ሃሌሉያ ሃሌ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ህዝብን አበዛ ህዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ ህዝብን አበዛ ህዝብን አበዛ ያገሪቱንም በደንብ አስተውል። አገራችን ላይ የተወሰኑ ሪቫይቫሎች ብልጭታ ታይተው እልም ብለው ሄደዋል። ኤግዛክትሊ አሁን ማለት 30ኛው አመት የተከበረበታል። የኢየሱስ አገልግሎት በ30 ሺፍት በማድረግ ይለዋወጣል። አሁን አጋጣሚ አይደለም እዚህ ያለው ከልቤ ነው ማውራ። ልክ እነ ሊሊ የተነሱበት አሁን 30ኛው አመት የመጀመሪያ ይሄ መዝሙር ባይዘው ሳይን ነው የተነሱ በቃለ ህይወት እያሉ እኔ እዛ ነበርኩና አሁን 83 ኤግዛክትሊ 30
I remember kaza 30 amet bohala yegzaber inqisqase eske 88 dres qetela ke 83 le 5 amet mekniatum anointing sustained biwono ba 5 amet ust no mitizo ke 88 bohala gin yebono neger des masay tekalakala yachi satwa sitjemer gin I was there exactly shift የእግዚአብሔር መንፈስ የሚያረግበት ከዛ ጊዜ ጀምሮ እስካሁን ድረስ እየተብላላ እየተሞተ ከመጥፋትም እንዲያረገ የመጣ ነው ያለው አሁን ግን በጌታ who knows እግዚአብሔር ለዚህ ቀንስ አከማችቶን እንደሆነ አንዳንዶቻችሁ የሚበላ ፍለጋ ማለት እንደ አያ ፈልጎ እንደ ጠፋው እንደዛው አያ ፈልጎ እንደሄደ ነገር ግን ንክስናን ይዞ እንደተመለሰ ምን ይታወቃል ለቀየክ ለመንደርክ ወይ ደሞ ለሆነ ነገር ዛሬ የሆነ ነገር አግኝቶክ ተሄዳለ በዛን ወቅት ገበጣው ሲንቀሳቀስ ለካ የአንድ ትውልድ ሺፍት የሚያረግበት የእግዚአብሔር ሰው ተነስቶ ትውልድን የሚያሻግርበት እዩ የሚባል ሰው የሚነሳበት ቀን ሆነ እንዴት እንደመጣክ አጣቀም ይሆናል ሰንበዲም ነግሮክ ሊሆን ይችላል ወይም የሆነ ነገር ሆኖ ሊሆን ይችላል አብዛኞቻችሁ ጠርቻችሁ አይደለም የመጣችሁት ነገር ግን ይቺ ቀን ለቤተሰብ ለትውልድ ለአገርክ ላንተና ለመሰሎች ሁሉ በረከት ሆነ ትወጣለ ተመነኝ የዚህ የመንፈሳዊ ጌም ይግባክ 30 አመት ነው አሁን ሁሉ ጊዜ በ30 አመት የሆነ ዳይሜንሽን ይቀየራል ስተዲ አድርክ ወደ ኋላ 30 አመት ስትሄድ የምታገኘው የኢትዮጵያ ሪቫይቫል እንደገና ታያለ ዘ ሴም ነ 53 ላይ የተጀመረ ጥቃቅን ነገር 57 58 ላይ የሚገርም የእግዚአብሔር ኃይል መጣ ከዛ ጠብቆ 33 አመት ቆየ አንድ የሆነ ችሎታ ግን አንተ ላይ መንሰራፋት ይጀምራል ዛሬ በጌታ በኢየሱስ የኢትዮጵያ የሺፍቲንግ ታይም ነውና ኢትዮጵያን ካለችበት ወደ ሌላ ምዕራፍ የሚያሻግርበት ወቅት ነውና ዛሬ መሻገር ሆነ ያልተለመደ ጸጋ ያልተለማመድ ነው ህይወት ከዚህ ቀደም ያልነበረ በመድሪቷ ላይ ያልተገለጠ የእግዚአብሔር አሰራር ተገለጠ የእግዚአብሔር አካሄድ ተገለጠ የእግዚአብሔር አወጣጥና አገባብ ተለወጠ በእኛ መካከል ላይ ይህ ጸጋ ተገለጠ በእኛ መካከል ላይ ይህ ጸጋ ተገለጠ ዛሬ አመድን ተፈጸመ ወንድም ሬዲ ሁን አሁን በዚህ ሰዓት ላይ ያገኘኛል አያልፈኝም እግዚአብሔር ልቤን አውቆታል አግኝቶኛል ዛሬ ቀን ሳልነካ ራሴን አሳልፌ ሰጥቻለሁ ተናገር በጌታ በኢየሱስ ማግራጋላጋራጋራጋራጋራጋራጋስ ተናገር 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 ሴባባባባባባ ሴባባባባ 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 ኤይ አባት ሆይ 30 አመት ላይ ነው ያለነው 30 አመት የቅያሬ አመት የቅያሬ አመት አላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊ ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ጊንጡን ረጋግጦ ጥቂቱ ሕዝብ ካንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ ሕዝብን አበዛ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ ሕዝብን አበዛ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅን ለእኛ ዘረጋ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛው መጥቶ ረገጣት እንዳትበቅል መስላው ፈዛዛ ግን አልተሳካም አምልጣ ወጣች ሄደች አደገች ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነች
ህስበናበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ህስበናበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ Hallelujah, hallelujah. Eyashenebe zalalem nuari endam lakachin yaleta dagi keto yetale tawadadari chuhetin semto miskin dehochin zeytemigeba badebabayu መቤቱ ተክሎ የሚያለመልም እንደ ዘንባባ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለእኛ ዘረጋ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ኦ ሃሌሉያ ሃሌ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ደሆችን ዘይተሚገባ ባደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ ህዝብን አበዛ ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊ ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ጊንጡን ረጋግጦ ጥቂቱ ህዝብ ካንተ ጋር በስቶ ክርስቱን ጨበጠ ከብዙ በልጦ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛው መጥቶ ረገጣት እንዳትበቅል መስላው ፈዛዛ ግን አልተሳካም አምልጣ ወጣች ሄደች አደገች ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነች ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ኦ ሃሌሉያ ሃሌ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ደሆችን ዘይተሚገባ ባደባባዩ መቤቱ ተክሎ የሚያለመልም እንደ ዘንባባ ህዝብን አበዛ ያገሪቱንም ወሰና ሰፋ የማዳን እጅን
ለኛ ዘረጋ የሰና ፍጫን ግንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛው መጥረገታት እንዳትበቅል መስላው ፈዛዛ ግን አልተሳካም አምልጣ ወጣች ሄደች አደገች ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነች ሕዝቤና በዛ ሕዝቤና በዛ ያገሪቱንም ወሰና ሰፋ የማዳን እጅን ለኛ ዘረጋ ሕዝብና በዛ ሕዝብና በዛ ያገሪቱን ወሰን አሰፋ የማዳን እጅ ለኛ ዘረጋ